አዲስ 1879 ያንገት ማስከበት ግስታችን ሲራራ ነጋዴን እንመለከታለን። ሲራራ ነጋዴ የሚለው ቃል በርካታ ነጋዴዎች በአንድነት ሆነው ብዙ አጋሰሶችን በመያዝ በጣም ሩቅ ከሆነ ቦታ ለሶስት ለአራት ወራትና ከዛም በላይ ለሚሆን ጊዜ እየሄዱ ለሚነግዱ ነጋዴዎች የተሰጠ ስያሜ ነው። አንድ ሲራራ በውስጡ ሶስትና አራት ነጋድራሶች ሊኖሩት ይችላሉ። እያንዳንዱ ነጋድራስም በሰሩ ቢያንስ 10 የጭነት በቅሎች ወይም አጋሰሶች ኖሩታል። ከዚህ ጋር በቅሎቹን የሚጭኑ ሁለት ጫኞችና አንድ ምንጭራጅ ያስከትላል። የምንጭራጅ ተግባር በቅሎቹ በሚጫኑበትና በሚራገፉበት ወቅት ወዲያና ወዲህ እያሉ ጭነት እንዳይጥሉ ምንጭራቸውን ይዞ መቆም ነው። የጭነቱ ባለቤት ወይም ነጋድራሱ ግን በምንም ተአምር አይጭንም። ሲሄድም በኮርቻ በቅሎ ነው። ከዚህም በላይ ጫኞቹና ምንጭራጅ ጭነት ካረገፉ በኋላ ባላ ይተክላሉ፣ ሸራ ይለብሳሉ፣ ድንኳን ይከድናሉ። ሲራራ ነጋዴ ከአንድ ቦታ ተነስተው ወደ ሌላ ቦታ በሚጓዙበት ወቅት ካገኘው ቦታ ላይ አያድርም ወይም አያርፍም። ሲራራ ነጋዴ የሚያርፍባቸው ቦታዎች የታወቁ ናቸው። እነዚህም መናሃሪያ ይባላሉ። ሲራራ ነጋዴ ለው ራት መጓዝ ላለበት በቅሎቹ እንዳይደክሙና እንዳይጎዱ ማሰብ ግማሽ ቀን ከተጓዘ በኋላ በመናሃሪያ በቅሎች ጭነታቸው እንዲራገፍ ከተደረገ በኋላ የየነጋድራሱ ጭነት በስርዓት ግራና ቀኝ ሆኖ ይደረደራል። የተደረደረው ጭነት የመለስተኛ ቤት ግድግዳ ያህል ርዝማኔ ወይም ቁመት ይኖረዋል። ከዚያ በኋላ ለዚህ ተግባር ተብለው የሚያዙት ባላንጨቶች ይተከሉና ላያቸው ላይ ሸራ ወይም ቁርበት ይደረግላቸዋል። በዚህ አይነት በተሰራው ጊዜያዊ ድንኳን ነጋድራሶች አርፋሉ። ከዛ ለስንቅ ከያዙት ቋንጣ፣ ድርቆሽ፣ በማርና በኑግ የታሸቆሎ፣ ተልባ፣ ሽሮ፣ ዱቄት ወዘተ ያውጡ ይመገባሉ። ብረት ድስት፣ ብረት ምጣድና የቡና ቃም ከሲራራ ነጋዴ ከማይለዩ መገልገያ ዕቃዎች ዋና ዋናዎቹ ናቸው። ለውሃና ለጠላ መያዣ የሚሆኑ ኮዳዎችም እንደዚሁ ይዛሉ። ሲራራ ነጋዴ የሚያርፍባቸው መናሃሪያዎች የታወቁ መሆናቸው በመናሃሪያ አካባቢ የሚኖሩ ሴቶች በአብዛኛው ጊዜ ባል የሌላቸው ጠላ እየጠመቁ ስለሚሸጡ ነጋዴዎቹ ጠላ በእንስራ እየገዙ ይጠጣሉ። ከዚህም በላይ በአጣሪያቸው አማካይነት ትኩስ እንጀራና ጠላ ይሰበስባሉ። አጣሪያ የሚባለው ቅመማ ቅመም፣ መርፌ፣ መርፌ ቁልፍ፣ ወረንጦ፣ ኩክማውጫ፣ የጆሮ ጌጥ፣ የጣት ቀለበት የመሳሰሉትን በመያዝ በመናሃሪያው አካባቢ ወደሚገኙ መንደሮች ሄድና ግዙ ገዛዙ ፀሐይ ከመምታቱ ከመወዛወዙ እያለ ይዞራል። ከዛ በኋላ ሴቶች በእንጀራ ወይም በጠላ የሚፈልጉትን ዕቃ ከአጣሪው ይለውጣሉ። አጣሪውም ጠላውን በኮዳ እንጀራውን ለዚሁ ተብሎ በተዘጋጀው ንጹህ ጨርቅ ቋጥሮ ወደ መናሃሪያው ይመለሳል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879 አዲስ 1879